ወንጀል በጣም ይቅርታ። በዚህ አዲስ ፓርቲ አደረጃጀት አምታተናቸዋል ማለት ነው። በጣም አይ ቲንክ እዚህ ብዙ አስቸግራችሁም ብለን ነበር። ኢትዮጵያ ውስጥ ነበር ማስለመድ ትንሽ ከብዳል ያልነው። ኢትዮጵያዊ የሄደበት ሁሉ ብዙ ጊዜ አንድ ስለሆነ እዚህም ችግር አለ ማለት ነው። anyway and typically on the democratic national committee chairman አለ። ስራው የፓርቲውን ስራ መስራት ነው። ግን የፓርቲው መሪ ግን የተመረጠው ወር በመንግስት በኩል ያለውን ነገር የሚሰራው ነው። እነኚህ ሁለት ነገሮች በፓርቲና በመንግስት መካከል ያለውን ልዩነት ባደረጃጀት ደረጃ መለየት አለብን ብለን ነው ይሄን ያደረግነው። partly because እኛ ሀገር ዘመናዊ ፓርቲ ሲመሰረት የተጀመረው በግራ ፓርቲ ነው። የግራ ፓርቲ ደግሞ አውራ ፓርቲ ነው። ፓርቲው ማለት ሁሉ ነገር ነው እና ብዙ ጊዜ ፓርቲው ራሱ የሚያገለግለው የፓርቲውን አባላት ይመስል ሁሉ ነገር ጠርንፎ ስለሚይዝ ይሄን ነገር መነጠል ያስፈልጋል። መንግስት ሲሆን አንድ መንግስት በዲሞክራሲያዊ ስርዓት መንግስትነቱ ላሸነፈው ወር ለመረጠው የሱ ፓርቲ አባላት ብቻ ሳይሆን ላልመረጡትም ስለሆነ ብሮደር የሆነ ማንዴት እና ሪስፖንሲቢሊቲ እንዳለበትም ለማሳየት ነው፣ ለማስለመድም ብለን። ለማንኛውም ኢትዮጵያ የነበራችሁ ታውቃላችሁ መቼም ቢሮክራሲ ምን ያህል አስቸጋሪ እንደሆነ። ኢትዮጵያ ውስጥ ብቻ ይመስለኝ ነበር፣ ግን ዛሬ ስመጣ አሁን የመጣሁት ቀጥታ ከኤርፖርት ነው። የቲኤስኤ ሜሞ አልደረሰውም አሸባሪነት የማብቃቱና በሄድኩበት ቦታ ሁሉ ፍተሻው በጣም ብዙ ነው እና ዳላስ ወደዚህ ለመምጣት እንትን ስል ፍተሻው ወደ አንድ ሰዓት ተኩል ነበር የፈጀው እና አውሮፕላን አመለጠኝ። ሶ እንደገና ጠብቄ የሚቀጥለውን ይዤ ስመጣ ነው አሁን የደረስኩት እና ትንሽ ብቃዥ ምክንያቱ ምን እንደሆነ ይገባቸዋል ያስባል። ሁለቱም ተናጋሪዎች የተናገሩት የኢዜማን አመሰራረት በሚመለከት ነው። ኢዜማን ለምን በዛ መልክ መሰረት ነው የሚለው ግን ይሄ ኢዜማን በዛ መልክ ለመመስረት ምክንያት የሆነው በተወሰነ ደረጃ አገሪቱ ያለችበትን ሁኔታ ከተነተንበት ነገር ተነስተን። ስለዚህ እኔ ባወራችሁ ትንሽ የሚሻል የሚመስለኝ እኛ እንደ ድርጅት አገሪቱ ያለችበትን ሁኔታ እንዴት እንደምናየው ትንሽ መነሻ ብሰጣችሁ ይሻላል፣ በኋላ ለሚወራወሩት ጥይቶች ስንቅ እንዲሆን። ሶ የኔ ንግግር የሚያተኩረው በአብዛኛው ኢትዮጵያ ውስጥ ያለውን ሁኔታ እንዴት እናየዋለን፣ እንዴት ተንትነን ነው እዚህ አሁን የደረስንበት አካሄድ ላይ የደረስነው የሚለውን ትንሽ ላስጨብጣችሁ ፈልጌ ነው። በመጀመሪያ ምስጋና ይቀድማል። የዲሲ ነዋሪዎች በዛ በክፉ ዘመን በዛ አስቸጋሪ ጊዜ ፖለቲካ ውስጥ መግባት ማለት በጣም በሚያስፈራበት ጊዜና ራስን ብቻ ሳይሆን ሀገር ውስጥ ያለ ቤተሰብን ሁሉ በሚያስቸግር አደጋ ላይ በሚጥልበት ጊዜ ከኢትዮጵያ ሕዝብ ጎን ቆማችሁ ለዲሞክራሲያዊ ስርዓት የሚደረገውን ትግል በማገዝ ከፍተኛ አስተዋጽኦ አድርጋችኋልና በዚህ አጋጣሚ ያለኝን ከፍተኛ ክብር መግለጽ እፈልጋለሁ። ይሄ ኢትዮጵያ ያለችበት ሁኔታ ምንድነው የሚለውን ውይይት ለማድረግ በመጀመሪያ አይ ቲንክ መነሳት ያለበት ይሄ የለውጥ እንትን ምንድነው የሚለው ነገር ላይ ትንሽ ልበል። እኛ እንደ ኢትዮጵያውያን አንድ የለመድነው ነገር አለ። ለውጥ ማለት አብዮት ነው። በአብዮትና በሪፎርም መካከል ያለው ልዩነት በደንብ ብዙ የተረዳን አይመስልም። በ66 አብዮት ነው ያካሄድነው። አብዮት እንዴት እንደሆነ ታውቃላችሁ። አብዮት ማለት ከዚህ በፊት የነበረውን ነገር በሙሉ ጠራርጎ ጥሎ ሁሉን ነገር በአዲስ ሰዎች ከሰዎች ጀምሮ መዋቅሮች፣ ተቋሞች ሁሉ በአዲስ መልክ የሚዋቀሩበት ኢንፋክት በአብዛኛው ከዚህ በፊት የነበረው ምንም ሪዲሚንግ ቫልዩ የለውም፣ ጥሩ ነገር የለውም፣ በሙሉ መጥፋት አለበት ብሎ የሚነሳ ነው እና በዛ ሂደት የሚያፈርሰው ያንን አብዮት በተወሰነ ደረጃ ይቃወማሉ ለሚያስቡትን ኃይሎች ብቻ ሳይሆን
የበፊቱን ስርዓት በተወሰነ ደረጃ ይዘውታል የሚባሉትንም ተቋሞች እያፈረሰ ነው የሚሄደው። በ66 አብዮት እንደኔ አሁን አንድ እግራችሁ መሬት የገባ አያሉ አንዳንድ ሰዎች እዚህ ታውቃላችሁ። የሆነው ነገር የአብዮት ውጤት ምን እንደሆነ በአይናችን አይተነዋል። ከሶሻሊዝም ውጪ ያውም ደግሞ ሳይንሳዊ ሶሻሊዝም ከሚባለው ውጪ የመጣ ነገር በሙሉ ማጭበርበር ነው፣ ምንም ትርጉም የለውም ብለን ሳይንቲፊክ ሶሻሊዝምን ደግሞ ዲፋይን ያደረግንበትን ነገር ጊዜ ታውቃላችሁ። በዛ መሰረት ከዛ ትንሽም ዝንፍ ያለም በሙሉ እያጠፋን በመጨረሻ ይሄንን የአንድ ትውልድ ወጣት ጨርሰን ለወታደር አስረክበን ያ ወታደር ደግሞ ከማንም በላይ ያለኔ ሶሻሊስት የለም ብሎ ግን በዋናነት ትንሽ የቀረችው ወደ መጨረሻ ላይ ኢትዮጵያ የምትባለዋን መስመር ብቻ ይዞ የደረሰውን እልቂት የደረስንበትን ፈተና ታውቁታላችሁ። አዎ ወታደሩ ያንን ነገር ሲይዝ አንድ ተቋም ቀርቶን ነበር፣ ይኸውም የኢትዮጵያ ወታደራዊ ኃይል። አትሊስት ሲነሳ ጀምሮ ኢትዮጵያ የሚባል ኢትዮጵያ ለምትባል ሀገር የቆመ ተቋም ስለነበረን ያ ክፍተት በሚፈጠርበት ጊዜ ያን ቦታ መሙላቱ ብዙ ሊገርመን አይገባም። ሁለተኛው ለውጥ በ83 ሲመጣ ያቺም የነበረች ተቋም ፈርሳ አጠቃላይ አገሪቱ ምንም አይነት ይሄ ነው የሚባል እንደ ህብረተሰብ የሚያያይዛት ተቋሞች በሙሉ ፈርሰው እንደውም ከኢትዮጵያዊነት ይልቅ እያንዳንዳችን የብሔር ማንነታችን ዘውጋችን ነው ዋናው ነገር ብለን አገሪቱን የሚያያይዛትን ሙጫ ለ27 ዓመት ስንንደው ቆይተን ነው የመጣ። ያ አብዮት የወያኔ አብዮት የምንለው ምንም ይሄ ነው የሚባል ኢትዮጵያዊ ተቋም የሚባል ነገር እንዳይኖር አድርጎ አፈራርሶታል። ይህን የለውጥ ሁኔታ ስናይ እነኝን ኮንቴክስቶች በደንብ አብረን ማየት አለብን። እነ አብይ ሲመጡ እና ያ ለውጥ ሲመጣ ብዙዎቻችን ቢያንስ ይሄ ከዚህ በፊት ከነበረው የተለየ ቀስ በቀስ የሚሄድ የሪፎርም ፕሮሰስ ነው ብለን ነው አትሊስት ብዙዎቻችሁ ከሌሊቱ 10 ሰዓት ጀምራችሁ አብይ መጣ ተብሎ እንደ ነቢይ እንዴት አድርጋችሁ እጁን እንደምትነኩት ስታስቡ የነበረበት ዘመን አሁን 8 ወር ወይ 9 ወር ነው ታስታውሳለህ። አብይ ያንን ያደረገው ኦር አብይን ያን አይነት ድጋፍ ኢትዮጵያውያን የሰጡት ያለፈውን ስርዓት በሙሉ ያፈራርሳል ብሎ አይደለም። ኢህአዴግ እንደነበር እናውቃለን። ከኢህአዴግ ስቆጥቶ ግን ዴሞክራሲያዊ ስርዓት ብቻ ነው ለዚች ሀገር የሚያዋጣት፣ እስረኞችን መፍታት፣ የተለያዩ የፖለቲካ ሀሳቦች መንሸራሸራቸው አስፈላጊ ነው ይህች ሀገር እንደ ሀገር እንድትኖር፣ ከዛ ደግሞ በተጨማሪ ፍቅር፣ አንድነት፣ ይቅርታ መባባል ምናምን የሚሉ ነገሮች ይዞ መጥቶ ነው እንደዚህ ቀልባችንን የብዙውን ሰው ቀልብ ስቦ ከፍተኛ ድጋፍ የተሰጠው። አሁን ግን አይ ቲንክ በተወሰነ ደረጃ ይሄ ለውጥ ይሄ ሪፎርም የሚባለው ነገር ምንድን ነው በሚለው ላይ ትንሽ ችግር የገጠመን ይመስላል። ቢኮዝ ብናየው ይሄ አደግ የሚባለው ነገር አልፈረሰም። ብናየው በየክልሉ ያሉት እነኚሁ የቀድሞ የኢህአዴግ እንትኖች ናቸው። ሶ እንዴት አድርጎ ነው ይሄ ለውጥ የሚባለው የሚል ይሄን ነገር ቶሎ ጠራርጎ ካላመጣማ ይሄም ሊያጨበረብረን የመጣ ነው የሚል ቃና ተጀምሯል። እኔ የዚህ ችግር የሚመስለኝ በዚህ በሪፎርም እና በአብዮት መካከል ያለውን ልዩነት በደንብ አለመገንዘብ ነው። ባይ ዴፊኒሽን ሪፎርም ማለት የበፊቱን ስርዓት አጥፍቶ ሳይሆን ቀስ በቀስ ወደምንሄድበት ቦታ የሚወስድ ቀስ በቀስ እየሸረሸረ እንትን የሚል የሚያጠፋው ጠቅላላ ኢህአዴግ የሚባለውን ወይም የዛ በፊት ስልጣን የነበሩትን ሰዎች ሳይሆን ምናልባት እየነቀሰ በጣም ብዙ ወንጀል ሰሩ የሚባሉትን ብቻ እንደሚሆን፣ በነገራችን ላይ በዛም ላይ ደግሞ ለውጥ ጊዜም ስለሆነ ብዙም
ኮንፊውዥኖች ስለሚኖሩ በእነኚህ ሂደቶች እየተሳሳተም ምንም እያለ ግን አንድ ቦታ ያደርሰናል። ያ የሚያደርሰን ቦታ ሁላችንም የምንስማማበት ይሄ ዴሞክራሲያዊ ስርዓት ምስረታ ነው። ግን ያ ዴሞክራሲያዊ ስርዓት ምስረታ ከዚህ በፊት የነበረውን ነገር በሙሉ ጠርጎ ሳይሆን ቀስ ብሎ ደረጃ በደረጃ የሚሄድ ለውጥ መሆኑ ነው። ሶ አንዳንድ ጊዜ የምናያቸው ግጭቶችና የሐሳብ እንትኖች ከዚህ በዚህ በሪፎርምና በአብዮት መካከለ ያለውን ልዩነት በደንብ ካለመረዳት ነው ብዬ አምናለሁ። ሜቢ በኋላ ለውይይት እናደርገዋለን። ግን ይሄ ለውጥ ወዴት እየሄደ ነው? At the end of the day በሪፎርምም ሆነ በምን ወዴት እየሄደ ነው የሚለው ነገር ነው ብዙዎቻችን ላይ ጥያቄዎች እያስነሱ ያሉት እና ዛሬ መናገር የምፈልገው በእኔ እምነት ይሄ ለውጥ ኦር በእኛ እንደ ድርጅትም እምነት ይሄ ለውጥ ወዴት እየሄደ ነው፣ ምን አይነት እክሎች ነው ከፊቱ የተጋረጡት እና እንዴት አድርጎ ነው የሚያልፈው በሚለው ላይ ሶ ሁለት ነገር ግን በጭንቅላታችን እንያዝ። ቢኮዝ ይሄን ነገር አናላይዝ በምናረግበት ጊዜ አንድ ኢምፖርታንት የሆነው ነገር እዛ ቦታ መድረስ ባንችል ምንድን ነው የሚሆነው? ተቋሞች በአብዛኛው በፈረሱበት አገር ወደ ዲሞክራሲያዊ ስርዓት ሊወስዱ የሚችሉ ተቋሞች ምንም በሌሉበት አገር ማህበረሰቡን በአንድ ላይ ሊያያይዙ የሚችሉ ተቋሞች በአብዛኛው በፈረሱበት አገር ኤንድ ማህበረሰቡን በአንድ ላይ የሚያያይዙ ስል ዝም ብሎ ስቴት ኢንስቲትዩሽንስ ብቻ ሳይሆን የማህበረሰብ ተቋሞች፣ የሃይማኖት ተቋሞች በዘር በሙስና በጣም የተበላሹበት ሃይማኖት ቤት ውስጥ ዘር የሚቆጠርበት ዘመን ላይ ነው ያለው። እንደነኚህ አይነት ሁኔታዎች ባሉበት በጣም በጣም ፍራጃይል የሆነ በጣም አስቸጋሪ የሆነ አገር እንዳለ የምንወስዳቸው እርምጃዎች ይሄንን ኢንቱ አካውንት ወስዶ ይሄ ነገር ባይሳካ ምንድን ነው የሚገጥመን የሚለውን ነገርም በደንብ እያሰበ መሄድ ስላለበት ነው ይሄን ነገር ማነሳ። በዋናው ይሄ ወዴት እንሄዳለን የሚለው ላይ የሚነሳው አንድ ጥያቄ ይሄ የለውጥ ኃይል የሚባለው አሁን የመንግስት ስልጣን ላይ ያለው ኃይል በእርግጥም ለዴሞክራሲያዊ ስርዓት መመስረት ቁርጠኝነት አለው ወይ? ወይንስ በዴሞክራሲ ስም እያጭበረበረ የበፊቱን ስርዓት ለማስቀጠል የሚፈልግ እኩይ ኃይል ነው? ወይንም አንዳንድ ቦታዎች ደግሞ አሁን ፖለቲካሊ ኮሬክት አንሆን ካል እናንትን ካል የህወሓትን ወይንም የትግሬን የበላይነት አንስቶ ያንን ጥሎ የኦዴፓን ወይም የኦሮሞን የበላይነት ለማስቀመጥ የተሰለፈ ኃይል ነው ወይ የሚለውን ጥያቄ መጀመሪያ መመለስ ነው። ቢኮዝ እዛ ላይ ጥርጣሬ ካለና ጥያቄ ካለን ዜን ከዛ በኋላ የሚወሰዱትን እርምጃዎች በሙሉ የምናያቸው ከዛ መነጽር አንጻር ስለሆነ ናው እኛ እንደ ድርጅት በኢህአዴግ ውስጥ ለውጥ በመጣ ጊዜ ይሄ ያ ክርክር ልክ ትዝ ይላችሁ እንደሆነ የመጀመሪያው የኦህዴድ ማዕከላዊ ኮሚቴ መግለጫ ከወጣ በኋላ እና የስራ አስፈጻሚው አብይን ከመምረጡ በፊት ይሄ ለውጥ ወዴት ይሄዳል በሚል ወደ 40 ገጽ የሚሆን ዝርዝር ትንተና አቅርበን በዛ ላይ ተመስርተን ነው በምን መልክ እንዲሄድበት የሚለው ውስጥ የገባ ነው። ዝም ብለን በስሜት ተነስተናል እና በዛ ጊዜ አሁን ብዙዎቹ የምናያቸው ችግሮች ሊመጡ እንደሚችሉ እዛ ትንተና ላይ አስቀምጠን ነበር። አንድ ነገር ግን መወሰን የነበረብን ይሄን ነገር እንትን ከማድረጋችን በፊት እና አብይ እዚህ ስልጣን ላይ የወጡት በእርግጥ በትግል ነው ወይንስ ሆን ብለው ለመሸወድ ተነጋግረው የኢህአዴግ ሰዎች ቀስ ብለው እስኪ አሁን ትንሽ የኦሮሞ ፊት ብናሳይ ሁሉ ነገር ይረጋጋል፣ በአብዛኛው እንቅስቃሴ የነበረው ኦሮሞዎች አካባቢ ስለነበረ እነሱን ያረጋጋልና ከዛ ቀጥለን እንደው ወደፊቱ እንሄዳለን ብለው ነው። እኛ እንደ ድርጅት በዛ ጊዜ በነበሩን የመረጃ ምንጮች እዛ ውስጥ የሚካሄደውን ዲቤትም እንከታተል ነበር እና አብይ ሲያሸንፉ የደረስንበት እንትን ይሄ ለውጥ የሚፈልገው ኃይል አሸንፏል፣ አትሊስት በዛ ትግል ውስጥ ለውጥ የሚፈልገው ኃይል አሸንፏል የሚል መደምደሚያ ላይ ደርሰን፣ ያ ማለት ምን ማለት ነው? በእኛ እምነት እነኚህ ሰዎች ሌላ ችግር ሊኖራቸው ይችላል። ወር ይሄ ለውጥ ከዳር ለማድረስ የማይችሉባቸው እንቅፋቶች ሊኖሩባቸው ይችላሉ፣ እመጣበታለሁ እሱ። ቢያንስ ግን ይሄንን እውነተኛ ዴሞክራሲያዊ ስርዓት ለማምጣት የቆረጡ ሰዎች ናቸው ብለን ወስደን ናው
አንዱ ጥያቄ ሪሊ ነኝ ሰዎች የኦሮሞ ብሔረተኞች ናቸው ወይንስ ገና ትዝላችኋል አብይ የመጀመሪያው ንግግር ሲያደርግ ስለ ኢትዮጵያዊነት በሚያወራ ጊዜ አንዱ ትልቅ ድጋፍ ያገኘው በዛ ነበር ነውስ ያም ለማስመሰል የተደረገ ነው ወይንስ ሪሊ ይሄ ሰውዬ ወይም እነኚህ ሰዎች ያንን የለውጥ እንትን የገፉት ሰዎች ይሄ ኢትዮጵያዊነት የሚለውን አገርን እንደ አገር መጠበቅ የሚለው ላይ የጸናነት አላችሁ ኢትዮጵያውያንን አንድ አርጎ ወደ አንድ መስመርና በዜግነት ላይ ወደ ተመሰረተ አገር ለመሄድ ፍላጎት አላችሁ ወይ የሚለው ጥያቄ እኔ ምናልባት ይሄንን ሊመልስልን ይችላል ብዬ ማስበው አንድ አጋጣሚ ታሪክ ልንገራችሁ ሌላ ቦታ ስለተናገርኩት ሰምታችሁት ይሆናል በአንድ ወቅት ምናልባት ታውቁ ይሆናል ይሄ ምኒልክ ቤተ መንግስት ሙዚየም ለማድረግ ብዙ ገንዘብ እየፈሰሰ ብዙ የማሻሻል ስራዎች እየተሰሩ ናዛ ያ እንትን ለመጎብኘት ሄጀ ነበር ገና አላለቀም አይ ቲንክ በዚህ 3 ወር 4 ወር ያልቃል ተብሏል ሶ ማንኛውም ኢትዮጵያዊ ገብቶ የሚጎበኘው ቦታ ይሆናል ተብሏል እና አንዱ ቦታው ላይ እንትን ያለው ዙነ ወደ 27 ኢትዮጵያ ብርቅዬ የሚባሉ እንስሳት የሚኖሩበት ኢትዮጵያውያን ገብተው የሚያዩበት ዙ ነገር ተሰርቷል በአንድ ታች ሁለተኛ የድሮ ይሄ አጼ ምኒልክ ግብር የሚያበሉበት ትልቁ አዳራሽ በአዲስ መልክ ተሰርቶ ሰምታችኋል እዛ ለመብላት ነው 5 ሚሊዮን ብር የከፈሉት በዚህ ሰሞን እና በጣም የሚገርም መልክ የድሮ ቅርጹን እንዳያዘ ተቀምጧል ተሰርቷል አሁን ኦልሞስት ፊኒሽድ እና እዛ ስገባ ለማየት የአጼ ምኒልክ ዙፋን አለ የሚቀመጡበት ግብር ሲያበሩ የሚቀመጡበት ትልቅ ዙፋንና ሶ ያንንም ልታረገው ነው አልኩት ሶ ዋት የዛ ትርጉም ምንድነው የሚሆነው አልኩት በነገራችን ላይ ያጼ ምኒልክ ብቻ ሳይሆን ከዛ በኋላ የጃንሆይም የመንግስቱም እንትን አለ እዛ ሙዚየም ውስጥና ያጼ ምኒልክን ምስል በዚህ በዋክስ ሙዚየም እንደማዳም ቱሶ እንደሚሰራው አላለም በዋክስ ሙዚየም አሰርቼ ዙፋናቸው ላይ አስቀምጣቸዋለሁ አለ በዙፋን ችሎት ደግሞ የጃንሆይ እንትን ያለበት ላይ የጃንሆይን ምስል እንደዚሁ በዋክስ እንትን አሰርቼ አስቀምጣቸዋለሁ አለ and I think eventually የመንግስቱንም ሊያረግ ያስባል ይመስላል ለምን ነው እዛ አድራስ የምትሄደው አልኩት አግኝ what is the purpose አልኩት ወይ ችግሩ አለ የኦሮሞ ወጣቶች የኢትዮጵያን ታሪክ የሚያውቁት አንደኛ ኢትዮጵያውያን ብዙ አያውቁም አለ ሶ ታሪካቸውን በደንብ አያውቁም አለ በት ከዛ ባሻገር ግን ከምታነበው መተህ ስታየው እነኚህ ሰዎች whatever ይሳሳቱ whatever ችግር ይኖርባቸው እቺን ሀገር ለማሳደግ በነሱ ባላቸው ወቀት ባላቸው እንትን ምን ያህል እየሞከሩ እንደሆነ የኦሮሞ ወጣትና ሌላ ወጣት መጥቶ ሲያይ ይሄ ያለው የብደት የዘር ፖለቲካን ትንሽ ያረጋዋል አትሊስት አፕሪሼት ማድረግ ይጀምራሉ እነኚህ የታሪክ ሰዎች በጊዜያቸው የሚችሉትን ማድረጋቸው አክቹሊ ከጎኑ የቴሌግራሙ አይ ዶንት ኖ ያን ቤት ያያችሁ የምታውቁት ከሆነ የቴሌግራም እንትን አለ እና በዛ ጊዜ ቴሌግራም ያው እንደምታውቁት ትልቁ ቴክኖሎጂ ነውና ጽም ንልክ ያንን ቴሌግራም እዛ ማስገባታቸውን ሲያይ ለካለ ቴክኖሎጂም እንትን ያረጉ ነበር ይላል አጼ ምኒልክ ማደሪያ ጋር ደግሞ ከታች ያለች አንድ ትንሽ ቪላ ቤት አለችና እዛች ቪላ ቤት የሳቸው ቤት ሰዎች የሚቀመጡበት ትንሽ ራቅ ብሎ ከሳቸው ልክ ማደሪያ ታች ግን ያለችው ቪላ የፍታውራሪ ሀብተ ጊዮርጊስ መኖሪያ ፍታውራሪ ሀብተ ጊዮርጊስ ፖሎይስ አጼ ምኒልክ አጠገብ ናቸውና አንዳንድ ጊዜ ከመኝታ ቤታቸው ወርደው ነው የሚያናግሯቸውና ፍታውራሪ ሀብተ ጊዮርጊስ ኦሮሞ ናቸው ዳንስ ግማሽ ኦሮሞ ናቸው አንድ የኦሮሞ ወጣት መጥቶ አጼ ምኒልክ ከኦሮሞዎች ጋር የነበራቸውን ቅርበት ሲያዩ ይሄ ያላቸው አጼ ምኒልክ ጡት ቆረጡ ጅን ያሉ ምናምን የሚለውን ነገር ያረጋዋል በዚህ መልክ ያገራችንን የመጥፎ ታሪክ እንትን ትንሽ
እያከምነው መሄድ እንችላለን ብያስባለሁ። ለዚህ ነው ማረጋው አሁን ይሄን ሰው የኔ ካንተ በላይ ኢትዮጵያዊ ነኝ ብዬ ልከራከር ምንድነው? እኔስ ወን ከዛ በላይ ምን አረጋለሁ? አንዱ ይሄ ከታሪካችን ጋር ያለንን ጸብ ንቁረጥ የሚል ከሆነ የዚህ አይነት መሪ መጥቶ ይሄን ነው ማድረግ ያለብን ኢትዮጵያውያንን ማቀራረብ አለብን ሲል የለም ከኢትዮጵያዊነቱ በላይ ኦሮሞነቱ ይበልጥበታል ማለት የሚችልበት ምንም መሰረት የለም። ሶ እነኚህ ሰዎች ሚጠየቁ ከሆነ ይሄን ለውጥ በሚመለከት ወደ ተባለው ቦታ ያደረሱት አይደለም ምንል ከሆነ በቂ ኢትዮጵያዊ ባለመሆናቸው አይደለም ወይንም የኢትዮጵያን አንድነት ማስጠበቅ ባለመፈለጋቸው አይደለም። የአንድ ነገር አለ አብይ ሲናገር ሰምታችሁት እንደሆነ እኔ እዚህ ቦታ ላይ ስካለው ድረስ ኢትዮጵያ በምንም አይነት አትከፋፈል የሚለው ነገር አለ። በምንም አይነት እኔ ይገለው የከፋፍሏት እንደሆነ ነው እንጂ በኔ ህይወት ላይ ኢትዮጵያን አይከፋፍሉትም የሚል ሰው ነው። ሶ ይሄንን ምን ተጣራጥረበት ምክንያት ነው። ሶ ጥያቄው ያለው እነኚህ ሰዎች በርግጥም ዴሞክራሲያዊ ስርዓት ለመፍጠር በርግጥም ኢትዮጵያን አንድ ለማድረግ ይፈልጋሉ አይፈልጉም አይደለም ይችላሉ አቅሙ አላቸው ወይ? ይሄን ለማድረግ የሚጠብቃቸው ተግዳሮት ችግር ምንድነው? ያ ነው አይ ቲንክ መመለስ ያለብን። እንደኔ እዛ ሀገር ሆኜ ካየሁት የመጀመሪያውን ጥያቄ በአዎንታዊ መልክ መልስና ይህን ማለት ግን እንደዚህ በቀላሉ አልጋ ባልጋ በሆነ መንገድ እቺን ሀገር ወደዛ ያሻግሮታል ማለት አይደለም። ብዙ ችግሮች አሉ። እነኛን ችግሮች እንዴት ያልፏቸዋል የሚለው ትልቁ ጥያቄ። የመጀመሪያው ችግር ይህ የለውጥ ስሜት ከላይ ያሉት ሰዎች ጋር እናየዋለን ማለት እነሱን ለስልጣን ያበቃው የፓርቲ መዋቅር ውስጥ ያለው ታች ድረስ ያለው በዚህ ለውጥ ያምናል ማለት ነው። ይሄ ኦብቪየስ ኢትዮጵያ የነበረ በዚህ የፖለቲካ እንትን ውስጥ ያለፍን ሰዎች ሁሌ የምናየው በየክልሉ በሄድን ቁጥር በክልል ያሉ የፓርቲ መዋቅርና የመንግስት እንትን ያዙ ሰዎች ይሄ ለውጥ ከዳር እንዳይደርስ የተቻላቸውን ያክል እንቅፋት ፈጥራሉ። ናው የሚፈጥሩበት ምን ከሌላ ከአይዲዮሎጂ ከምናምን እንትን ላይሆን ይችላል። ሲምፕሊ ኤግዚስተንሻል በተወሰነ ደረጃ ምን እንሆናለን አሁን ይሄ ነገር እንደው እንትን ከማልና እርግጠኛ እንደው ምርጫ ከተደረገ መቼ ማንንም መረጥም ከዛ በኋላ ምን ነው ነው ይሄ በየወረዳው ምንዳው ቪኤት ምን ሊሆን ይሄ በየወረዳው መሬት እየሸጠን እናገኘው ገንዘብ ምን ሊሆን ይሄ የሚያስቀንቃቸው በመቶ ሺዎች የሚቆጠሩ የዚህ ስርዓት እንትኖች በየክልሉ ሶ አንዱ ጥያቄ እና አብይን ኮንፍሮንት የሚያደርጋቸው ይሄንን የነሱን ስትራክቸር በደንብ ታች ድረስ ወይ በዚህ ባዲሱ አመለካከት መቅረጽ ካልቻሉ ወይንም ደግሞ መቀየር ካልቻሉ እንዴት አድርገው ነው የሚሻገሩት? እንዴት አድርገው ነው ሪሊ ትርጉም ያለው ምርጫ የሚደረገው? እኛ ይሄንን አናሊሲስ አይደለም የሚያስፈልገን በየቦታው ስንሄድ ያኔ ስብሰባዎች ለማድረግ በምን ሄድ ጊዜ እናያቸው እንዶረዳት ይሄዳል ተፈቅዷል ይባላል ስብሰባ ለማድረግ ተፈቅዷል ብለ ስትሄድ የስብሰባውን አዳራሽ ቆልፎ የወረዳ አስተዳዳሪው ስልኩን ማጥፍቶ ይጠፋል። አንዳንድ ጊዜ ደግሞ ስልክ ማጥፋት ብቻ አይደለም እንደውም ፖሊስ የዛ አካባቢን ፖሊሶች ያረግና ማንንም ሰው እዚህ ቦታ እንዳይገባ ከሌላ ቦታ ከገጠር በተለይ የሚመጡ ሰዎች ካሉ ሂዱና እዛ አስቆሙ ብሎ ያስቆማል። ይህ ኮንቲኒየስ የሆነ የዚህ አይነት እንትን ይያለፍ ነው። ይሄ ደግሞ ማራቹ ዝም ብሎ ክልሎች ብቻ አይደለም አዲስ አበባ እኛ ጉለሌ ወረዳ ስብሰባ ልናረግ ስንሄድ የወረዳው አስተዳዳሪ ያው ታውቃላችሁ አዲስ አበባ ስብሰባ ለማድረግ ይሄ ሆቴል አዳራሽ መከራየት በጣም ውድ ስለሆነ እንደኝ የወጣት አዳራሾች እና የስፖርት መስሪያዎች አሉ በየወረዳው ተሰርተዋልና እዛ ነው ከሄዶ በነጻ የሚገኘውና እዛ አስፈቀድን ብለን እኛ ወረቀት ይዘን ማምን እዛ ስንሄድ ይሄ ሰውዬ አው ተፈቅዷል ብሎ ልክ ስብሰባው ሊጀመር ትንሽ ጊዜ ሲቀረው እንትኑን ዘግቶ የህንፃውን
የሚጠብቀውን ሰውዬ በል አንተም ወደ ቤት ይሂድ እኔም ሄጃለሁ በተደውልም አታገኘኝም ብሎ ይሄድ። እት ኮምፕሊትሊ ነው ያሰብ ሰው አለ ብለን ስንሄድ ነገሩ ተዘግቷል። እንደገና በየቦታው እየተደወለ እንትን ተብሎ አንድ ሰዓት ተኩል ቆይቶ ስብሰባ እናደርጋለን። ሶ በግፊት ነው የምናደርገው፣ እየተጋፋን እንትን እያደረገ አንዳንድ ቦታ ግን የራሱ የወረዳው አስተዳዳሪ የሚባለው ቃሊቲ አቃቂ ቃሊቲ ወረዳ ይገጠመን የወረዳው አስተዳዳሪ በቃ አዳራሹን በደንብ አዘጋጅቶ ይብን ባሉን ምናምን በእንትሩም በወረዳውም ትንሽ ባጀት ምናምን ሰቅሎ እንደውም ባካቹ አንድ 5 ደቂቃ ልናገር ስብሰባቹ ላይ ብሎ ስብሰባው ላይ ፊተናገርኛ ምን ቸገረን ብለን ስንሰጠው እንደው ይሄችን ሀገራችንን እንደው በጋራ አንድ ላይ እንደማንም ወደ ዴሞክራሲ እንውሰድ ምናምን ብሎ ተናግሮ አስጨብጭቦ ሄደ። የዛ አይነት የተመሰቃቀለ ሁኔታ ነው ያለውና ኮንሲስተንት በሆነ መልክ ይሄንን ለውጥ ወደ ዳር ለማድረስ ይችላል ወይ የሚለው የና አብይ አንድ በጣም ሲግኒፊካንት ቻሌንጃቸው ነው። ጥሩ ነገር ከዚህ በፊት እነኚህ ችግሮች በሚመጡ ጊዜ የራሳቸው መዋቅር እና የራሳቸው የፓርቲ እንትኖች እያደረጉ ነው የሚለውን ነገር አይቀበሉም ነበር። አሁን እያዩት ሲሄዱ ደውነትም የኛ መዋቅር ነው ችግር እየፈጠረ ያለው። ለምሳሌ ከኦነግ ጋር በነበረው ግጭት፣ ወለጋ ላይ በነበረው ግጭት ብዙዎቹን ታጣቂዎች የሚረዱት የነበሩት የዛ የየወረዳው አስተዳዳሪዎች እና የጸጥታ እንትኖች ነበሩ፣ የራሳቸው የፓርቲው ሰዎች። So I think ይሄንን ሪያላይዝ ያደርጉ ሳዛት ሰቡድ ቲንግ ሶ ይሄንን ግን ዳር ድረስ ያደርሱታል ወይስ ከምን ድረስ ይወስዱታል የሚለው አንድ ቻሌንጅ። ይሄንን ኢንቱ አካውንት ውሰዱ። ሁለተኛው ችግራቸው ወያኔ ያስቀመጠው ስርዓት በነገራችን ላይ ከህገ መንግስቱም ውጪ ነው። ከህገ መንግስቱም ውጪ እያንዳንዱ ክልል በዘር የተደራጀ መሆኑ ብቻ ሳይሆን በዘር የተደራጀ ጦር አለ። ሲግኒፊካንት ይሆን ትንሽ ቁጥር አይደለም እናወራችሁ፣ ትልቅ የሆነ የዘር በዘር የተደራጀ ወታደራዊ ኃይል አለ። ልዩ ኃይል የሚባሉና ሚሊሻ የሚባል ሁለት እንትኖች አሉ። ኮንስቲቱሽኑ በነገራችን ላይ አይፈቅድም፣ ግን ወያኔዎች መጨረሻ ላይ ለኛ ይጠቅመናል ብለው አስበው ይሄን ነገር አላወርገው በየክልሉ አሁን ጦሮች አሉ። ያ ጦር የሚታዘዘው በዘር ለተደራጀ ክልል ነው። መመሪያ የሚወስደው ከዛ በዘር ከተደራጀ እንትን ነው። ኤንድ አሁን በየቦታው ያሉትን ግጭቶች በዋናነት የዛ ግጭት እንትን እነኚህ ወታደራዊ ኃይሎች ናቸው። የመጀመሪያው ትልቁ መፈናቀል የተፈጠረበትን ታውቃላችሁ፣ የኦሮሞና የሶማሌ ክልል እንትን። ይሄ በልዩ ኃይሎች መካከል በሁለት ክልሎች ልክ እንደ አገር በሁለት ክልሎች መካከል የሚደረግ የጦር ፍጥጫ በአማራ ክልልና በትግራይ ክልል መካከል የነበሩ ግጭቶችና መጎነታተሎች ከዛ ጋር የተያያዙ ናቸው። አማራ ክልልና ከኦሮሚያ ልዩ ዞን አካባቢ የነበሩት ግጭቶች ከዛ ጋር የተያያዙ ናቸው። ቤኒሻንጉል ውስጥ የተፈጠሩት ግጭቶች በክልል የታጠቁ ወታደራዊ ኃይሎች የፈጠሩት ግጭት። ሶ እነኚህን ምንድን ነው የምታረገው? እነኚህ ባሉበት ሁኔታ በእርግጥ አገራዊ የሆነ እንትን አገራዊ የሆነ ወታደራዊ ኃይል እነኚህን ሊያሳርፍ የሚችል ይኖርሃል ወይ? ይሄ ካልኖረህስ እንዴት አድርገህ ነው የተረጋጋ ማህበረሰብ መፍጠር የምትችል? ናው ይሄ ሁለት ችግር ነው የሚያመጣው። አሁን ላፍርሰው ብትል ያንን መቋቋም የሚችል ጦርም የለህም በፌዴራል ደረጃ ያለ። የፌዴራል ጦሩ ራሱ ያን ያህል የምትተማመንበት አለ ቢኮዝ ውስጡ በጣም የተበላ ነው። ገና በአዲስ መልክ ገና እየተዋቀረ ያለት ሶ ስትተወው ግጭት ነው፣ ብትነካውም ግጭት ነው። ሶ በምን መልክ ትሄድበታለህ? ይሄ ሲሪየስ የሆነ አንዱ ችግራቸው ነው። ወደ መሄድ ወደሚፈልጉበት አትሊስት ወደ ዴሞክራሲያዊ ስርዓት እነሱ መሄድ ቢፈልጉ እንኳን ይሄን ለማድረግ የሚያስቸግር የቀድሞ የታጠቀ ኃይል ስብጥር አለ። ሰዓት ደርሷል ብትል መስሎኝ ተደራግጀ ነው። በነገራችን ላይ አንዳንዶቹ ክልሎች ለምሳሌ ትግራይ እንደምንሰማው ከሆነ እስከ 1.2 ሚሊዮን በከላሽንኮቭ የታጠቀ ሚሊሻ ነው።
So, metarok kalal cawat alam. These are all small numbers. Ihe neger do lick fahabil awan anak je. Angga tu izole benda nogi thay cawan maya betawan anak. Sekarang je, ya usane kasur awro imply maya ragu neger alde. Ihe nse tost tostno gitcetan bifatter mana ragal lo berhem wasna moral. Injizum mabelah do ya bakah gas kapral lo mana cawal hem terawat. At least ya anil lamadre game mias cile capacity bil besat tarik. Ihe nenter metarik awat. ሶስተኛው ቻሌንጅ ያለባቸው በየክልሉ ያሉ ብዙ እጅግ ብዙ ስርዓት ወጣቶች ደሞ ስርዓት ወጣቶች ምንም ትምርት ምናምን ያላገኙ አይደለም እናወራው ዲግሪ በደንብ እንደ ከረሜላ ስታደላቸው የነበረው ባለፈው ስርዓት ወደ 50 ምናምን ዩኒቨርሲቲዎች አሉ ያ በመቶ ሺዎች ዲግሪ ስታደል ነበር ዲግሪ ደግሞ እኛ ሀገር ታውቃላችሁ ደጃዝማች ማለት ነው ሶ እነኚህ ሁሉ ትልቅ ነገር ሲጠብቁ ስራ የላቸው Therefore, የሚያዩት ከዚህ ስርዓት ምን አገኘን ስራ የለም therefore ለማንኛውም አይነት ጥግ ለያዘ ኃይል የተጋለጡ ናቸው ለዛ ፕሮፓጋንዳና በል ነው ሮማን ካስክ መሬት ታገኛለህ ቤት ታገኛለህ ደግሞ ብዙ ፕሮሚስ ተደርጓል እዚህ በለውጡ ጊዜ ብዙ ፕሮሚስ ተደርጓል እንደማንም አርገን እነኚህን ሰዎች ከጣልን ዘን የሁሉ ችግርን ምትፈታበት ቤትም ኮንዶሚኒየምም ምናምን ይሰጣል ተብሎ ቃል የተገባለት ማአት ወጣት ይሄ ደግሞ ሁሉን ክልል ነው እነኚህ ወጣቶች የተወሰነ ስራ የሚያገኙበት ሁኔታ ቃል ተፈጠረ ያ ደግሞ ከፍተኛ ሪሶርስ ይጠይቃል ያ ሪሶርስ ደግሞ የለውም ባዶ ካዝና ያዘ መንግስት ነው ገና እንዴት አድርገህ ነው ይሄንን አረጋግተህ ወደ ተረጋጋ ዲሞክራሲያዊ ስርዓት መውሰድ የምትችል ሶ እነኚህ ወጣቶች በተወሰነ ደረጃ gainfully employed ሆነው እንደው ሌላ አይነት ህይወት ሊኖሩ የሚችሉበት ሁኔታ አስካልፈጠርክ ድረስ always your attention ግዚያዊ የሆነ የፖለቲካ አንትኖች ልታገዘጥላቸው ትችል ይሆናል ግን ዘላቂ የሆነ ፕሮብለም ነው ያለብህ እሱን አንድ መንገድ ፈልገህ መፍታት አለ ሶስት ችግሮች ያንን ነገር እነሱ ቢፈልጉ እንኳን ሊያረጉት ይችላሉ ወይ የሚለውን ጥያቄ ስትመልሱ እነኚህ ነገሮች እንትዋ አካውንት እንድትወስዱ አራተኛ ይሄ በየክልሉ ቢገኝ ያሉ የእንትን ግጭቶች የዘው ግጭቶች በተለይ በደቡብ ናው አሁን ይሄ የለውጥ ሁኔታ ተፈጠረ በሚል ሁሉም ክልል መሆን ይፈልጋል ቀበሌዎች ወረዳ እንዲባሉ ይፈልጋል ወረዳዎች ዞን እንዲባሉ ይፈልጋል ዞኖች ክልል እንዲባል ይፈልጋል why because ያንን በመባል የሚገኝ ሪሶርስ አለ ያ ክልል ከሆንክ ለክልል የሚደርሰው ሪሶርስ ትልቅ ነው ያንን መቀራመት የሚፈልግ የዘውጌ ኤሊታ በየቦታው ና ይሄንን ለማድረግ በየቦታው ደሞ ድንበሩ ባውንደሪ የት ነው አሁን እንግዲህ ደቡብ በዛ መልክ ሊሄድ ካል ወደ 56 ክልል ነው የሚፈጠረው ደቡብ ውስጥ ይሄን እንደማይሆን ይታወቃል ግን ጥያቄው በተነሳ ቁጥር የክልሎቹ ፓርላማዎችና አስተዳደሮች ክልል መሆን ፈልጋለሁ ሲል ፈቅደናል በህገ መንግስቱ መሰረት ተፈቅዷል because ህገ መንግስቱ ማንንም ብሔር ነኝ የሚል ራሱን የሚጠራ አንተም ክልል መሆን ይችላል ምንም ይከለክለው ነገር የለም በቁጥር ክራይቴሪያ አልወጣም እስከዚህ ለምሳሌ 1 ሚሊዮን ከሆንክ ብቻ ነው ክልል የምትሆነው የሚል ነገር የለም እሱን እንዳትል ሐረሪ የሚባል 40000 ሰው ያለበት እንትን ክልል ነው በቆዳ ስፋት እንዳትል አገን ሐረሪ አንድ ግንብ ውስጥ ያለ እንትን ነው ክልል ነው ሶ በምን ክራይቴሪያ ነው የምትከለክላቸው ክልል ነው ሶ በድሮ ህገ መንግስት ያንን ችግር ልትፈታው አትችል አዲስ ህገ መንግስት የለም አዲስ ህገ መንግስት የለም ብቻ ሳይሆን ህገ መንግስቱ ይቀየር እንኳን ብለህ ብትናገር እንደዚህ እንደ ጆፌ አሞራ ያቆቆው ለግጭት የተዘጋጁ ኃይሎች አሉ። ሶ ይሄ ህገ መንግስት የመቀየር ጉዳይ በጣም ሴንሲቲቭ ጉዳይ ነው። አሁን ሰዎች በቃ ዋና ችግሩ ህገ መንግስቱ ነው ህገ መንግስቱ ለምን አይቀየርም እንዴ? ከዛ ፊት ምን ማን ነው ህገ መንግስቱ የሚቀየረው? በድሮ የህገ መንግስት አቀያየር ደንብ ከሆነ ሶስት አካሎች በስምምነት ነው ህገ መንግስት የሚቀየሩት። አንደኛው ፓርላማ ፓርላማው 100% ያለ ነው። ምንኙ ሰዎች ነው።
ሁለተኛው የፌዴሬሽን ምክር ቤት የፌዴሬሽን ምክር ቤቱ 100% ኢህአዴግ። ሶስተኛ የክልል ምክር ቤቶች ናቸው። የክልል ምክር ቤቶች 100% ኢህአዴግ ሰዎች ናቸው። እነኚህን ሰዎች ህገ መንግስት ቀይሩ ብለህ ምን አይነት ህገ መንግስት ነው የምታገኝ? ይሄ የእንቁላልና የዶሮዋ ነገር ነው እየመጣ ያለ። በአንድ በኩል ህገ መንግስቱ መሻሻል እንዳለበት እናምናለን፣ ግን ህገ መንግስቱን አሁን ልታሻሽሉ አትችል። ቢያንስ በህዝብ የተመረጠ አካል መጀመሪያ መጥቶ ዜን እነሱ ናቸው የተወሰነ ቢኮዝ በነገራችን ላይ አብይ ምንም ተመርጠው የመጡ አይደሉም። ሶ ሌጂትመሲም የላቸውም እንደዚ አይነት የረጅም ጊዜ እንትን ለማለት። ሶ በመጀመሪያ ይሄንን አንድ የተወሰነ የመጀመሪያ ምርጫ መደረግ አለበት። ያ ምርጫ ነፃና ፍትሃዊ መሆኑ ከታወቀ ዜን ያ ህዝብን የሚወክሉ ሰዎች ቁጭ ብለው ይሄን ህገ መንግስት በምን መልክ እንቀይረው፣ እንዴት አድርገን ብናሻሽለው ነው ዘላቂ የሆነ ስርዓት መፍጠር የምንችለው። ሶ ዌር ስታክ ዩ ኖ አገሪቱ እንደ አገር ስታክ አድርጋለች። ዩ ሃቭ አ ኮንስቲቱሽን ዳት ኢዝ አ ፕሮብለም አ ኮዝ ኦፍ አ ፕሮብለም። ሁሉም ሰው አግሪ ያደርጋል፣ ግን ያን ኮንስቲቱሽን አሁን ልትቀይረው አትችልም። ዴርፎር ምርጫ መጀመሪያ ማድረግ አለብን። እና በሌላ በኩል ደግሞ ምርጫ ለማድረግ ምርጫን እውነተኛና ነፃና ፍትሃዊ ላደርግ የሚችሉ ተቋሞች የሉ። ዛትስ ዋይ አሁን በዋናነት የሚደረጉት እርምጃዎች የሚወሰዱት እርምጃዎች እነኚህ ተቋማት መፍጠር ላይ ነው። ጥሩ ምርጫ ለማድረግ ምርጫ ቦርድ ያስፈልግሃል። ዜን ጤነኛ ሰው ከኢህአዴግ የወጣ እውነተኛ ምርጫ ለማድረግ የሚያስፈልግ ሰው ፈልገህ ብርቱካን የምትባል ቢኮዝ የአባቷን ስም ከጠራህ እንደገና ያው ኦሮሞዎች ሊይዙት ነው የሚባል ነገር ስለሚመጣ መጠንቀቅ አለብን። የመሶ ብርቱካን ይህንን የእንትን ተቋም የምርጫ ተቋም በደንብ ቢልድ እንድታደርገው ፎር ዋት ሪዝን ቢኮዝ ህግ የህግ እንትን በመሆኗ ብቻ አይደለም። ባለፈው ጊዜ ምርጫ ሲሰረቅ እንዴት ይሰረቅ እንደነበረ በደንብ ያየች ስለሆነች እውነተኛ ምርጫ ለማድረግ ኮሚትመንቱ አላት በሚል ሶ በአንድ በኩል የምርጫ ቦርድን ቢልድ የሚያደርግ ሰው አስቀምጦ ተቋሙን ቢልድ አሩ። በሌላ በኩል የፍትህ ተቋም መኖር አለበት። ሪሊ እንደው ትክክለኛ ምርጫ ያላርጉትን ኮንቴንሽን እንኳን ቢኖር ብትሄደው ፍርድ ቤት ነው። ሶ ፍርድ ቤት ለመሄድ የሚሰራ ፍርድ ቤት ያስፈልጋል። የፍርድ ስርዓቱ ደግሞ ብቻ ታውቁታለህ፣ የዝንጀሮ ፍርድ ቤት ነው የሚመስለው። ዝም ብሎ ነው መንግስት የሰጠውን ዝም ብሎ የሚወስን እንጂ ቁጭ ብሎ ግራና ቀኙን አይቶ የሚወስን ፍርድ ቤት አልነበረም። በነገራችን ላይ በህጉ መሰረት በአገሪቱ ያሉት ዳኞች በሙሉ በአመት አንድ ጊዜ ተሰብስበው ስለ ዳኝነት ስርዓቱ መነጋገር ነበረባቸው። ለ27 ዓመት አንዴም አልተገናኙ። አሁን ነው ለመጀመሪያ ጊዜ መዓዛ ከመጣች በኋላ ነው የመጀመሪያ ስብሰባ ያደረጉ። ያ ተቋም ከስር ጀምሮ እንደገና ቢልድ መደረግ አለበት። ኮሚሽን የእንትን ኮሚሽን የሰብአዊ መብት ኮሚሽን ኢምፖርታንት ነው። የሰብአዊ መብት እንትን እንዳይል ከፈለግን ዜን የሰብአዊ መብት ኮሚሽን በደንብ ፈንክሽን የሚያደርግ መሆን አለበት። ይሄንን በዛ መልክ ላይ ያሰራው የሚችል ማን ነው? እንደው ኖ ጀስት ሲምፕሊ እውቀቱ ብቻ ሳይሆን ኮሚትመንቱ ለዛ እንትን ያለው ተብሎ በኢትዮጵያ ውስጥ ብትፈልጉ ልታገኙ የምትችሉት አንድ ነው። አንድ እንደው ካሉት ውስጥ እንደው ሪሊ የምጠራው አንድ ሰው ዳንኤል በቀለ የሚባል ከኛ ጋር ታስሮ የነበረ ትዝ ይላችሁ እንደሆነ በምርጫ 97 ጊዜ፣ ከዛ በኋላ ደግሞ ወጥቶ የሂውማን ራይትስ ዎች የአፍሪካ ዳይሬክተር የነበረ ጠቅላላ ስራው እድሜውን በሙሉ ያጠፋው በስራ በዚህ በሂውማን ራይትስ ላይ ይሄን ሰውዬ ነው እንግዲህ የእንትን ኮሚሽኑን እንዲመራ ያመረጠው። ሶ በአንድ በኩል እየተካሄደ ያለው እነኚህን ተቋሞች ቢልድ ማድረግ ነው። ቀላል ነገር አይደለም። ኢት ቴክስ ታይም፣ ግን ቀስ እያሉ እነኚህን ተቋሞች ቢልድ ማድረግ። በሌላ በኩል ደግሞ እነኚህ ድራኮኒያን የሆኑ ህጎች አገሪቱን እንደዚህ ወጥረው የያዟት ህጎች ነበሩ። የኤንጂኦ ህግ፣ የጸረ ሽብር ህግ ምናምን የሚባሉ አሁን ያንን በሚመለከት የተደረገው አጠቃላይ ከዩኒቨርሲቲ ከሁሉም የህግ ትምህርት ቤቶች የህግ አዋቂ የሚባሉ ወደ 108 ሰዎች ካውንስል ተቋቁሞ እነሱ በስምንት እንትን ራሳቸውን ከፍለው ህጉን ሪቫይዝ ማድረግ ጀምረዋል። አይ ቲንክ ሁለቱን ጨርሰዋል። አሁን የኤንጂኦ ህግ ወጥቷል። ሌሎችን ህጎችም ከስር እንትን እያደረጉ ነው። የምርጫ ህጉ ላይ ባለፈው ጊዜ ስንወያይ ነበር። ሪሊ በጣም የሚገርም የምርጫ ህግ ነው ያወጡት። አሁን በዛ የምርጫ ህግ በትክክል ከተሰራ ይሄ ምርጫ ሊሰረቅ የሚችልበት ፖሲቢሊቲ በጣም እንትን ተቋሞቹም አብረው ከሰሩ ሶ
ምንም ተቋም በሌለበት እነኚህ ቻሌንጆች ባሉበት ነው ይሄ ሪፎርም ቀስ እያለ እየሄደ ያለ። ቢዘገይ ስሎ ቢሆን የሚፈለገውን ያህል ፍጥነት ባይሄድ ሊገርመን አይገባም። እነኚህ ቻሌንጆች ግን ማወቅ በምን መልክ ኢንጌጅ እናርገው ይሄን ስርዓት እኛም የምንፈልገው ይሄ እውነተኛ ዴሞክራሲያዊ ስርዓት ከሆነ ወደዛ እንድንሄድ በምን መልክ ኢንጌጅ እናርገው የሚለውን መመለስ የምንችለው ይሄንን ኢንተርናል ያለውን ችግር አገሪቱ ያለችበትን ሁኔታ በደም ከተረዳን። ሶ እነሱ ይፈልጋሉ ወይ ይፈልጋሉ ለነማ ይችላል ወይ እነኚህን ሁሉ ቻሌንጆች መወጣት አለበት። እነኚህን ሁሉ ቻሌንጆች ብቻቸውን ይወጣቻሉ ወይ አይመስልም። ትብብር ይፈልጋል። የፖለቲካ ፓርቲዎች ትብብር ይፈልጋል። የማህበረሰቡ ትብብር ይፈልጋል። በውጭ ሀገር ያለው ኢትዮጵያዊ ትብብር ይፈልጋል። ሁሉም እውነተኛ ዴሞክራሲያዊ ስርዓት እንዲመጣ የሚፈልግ ለዚህ ኮንትሪቢዩት ማድረግ አለበት። ሶ በዚህ ሁኔታ አብረን ደግሞ አንድ ማየት ያለብን ለውጥ ሁሉ ጊዜ ይዞት የሚመጣው የተደባለቀ ስሜት ነው። ለውጥ ሁሉ ጊዜ ባንድ በኩል ተስፋ ይዞ ይመጣል፣ በሌላ በኩል ጭንቀት ነው። ምን ሊመጣ ነው? ይሄ ነገር ይሆናል ነው አሁን ኢትዮጵያ ውስጥ የምናየው ይሄን ነው። ባንድ በኩል ተስፋ አለ፣ እንዶ ምናልባት ለመጀመሪያ ጊዜ በታሪካችን ወደ ዴሞክራሲያዊ ስርዓት ልንሄድ ነው የሚል ተስፋ አለ። በሌላ በኩል ግን አንድ ነገር ባይም እዚህ ጋር ግጭት ባየን ቁጥር ያን ጭንቀታችንን ሊበጥሰው ይደርሳል። እና መጀመሪያ ካልኩት ደግሞ ጋር እነኚህ ሰዎች እንደው ከልባቸው ነው ወይ ምናምን ከሚለው ጋር አይተም ምንም ግጭት ቢፈጠር ቶሎ ብለህ ኦልሬዲ ስለምትጠራጠር እነኚህ ሰዎች ላይ ጃምፕ ታደርጋለህ። ፋክቱ ግን የለውጥ ሂደት ሁሌም እንደዛ ነው። እኛ አንዳንዶቻችን እኛ ትንሽ ሸምገል ያለን ሰዎች እኮ ስላየነው ነው በተወሰነ ጊዜ ምርጫ 90 ማን ነው የ66 አብዮት ጊዜ እኮ ለሁለት ዓመት እንዲሁ ነው ነፍሳችን ለእናታችን ስትል ነው የነበረችው። ነው ይሄ ነገር ሊሳካ ነው ሊሳካ አይደለም ዩ ኖ አብዮቱ ሊቀለበስ ነው ሊቀለበስ አይደለም። ዘን ይመጣና የመሬት አዋጅ ሲያውጅ ኦ በጣም ግሩም ነው እንላለን። በዚህ በኩል ደግሞ ይመጣና ሲገል ኦ እነኚህ ሰዎች ወዴት ይሄዱ ነው ዩ ኖ ኦልዌይስ ለውጥ እነኚህን ሁለት ነገሮች ይዞ ነው። እና እንዲህ አይነት የለውጥ ሂደት ላይ ያለው ትሪክ እንዴት ነው ወደምንፈልገው ቦታ ልናደርሰው የምንችለው የሚለውን በደንብ ኬርፉል ያስቦ መንቀሳቀስ ይጠይቃል። ይሄ ደግሞ ለውጥ የመጣበት ጊዜ የሶሻል ሚዲያ ጊዜ። የሶሻል ሚዲያ ጊዜ ማለት ደግሞ አንድ ነገር ቁጭ ብሎ አስቦ እንደው ወደ ምንነበብ ነገር እንደው ተጠለቅ አርጎ አንብቦ የሚነገር ሳይሆን በአንድ በ15 ቃላት እየተነጋገሩ የአገር ሁኔታ የሚተነተንበት የጮኸ ነገር የሚወደድበት ጊዜ ነው። እና ያለውን የውይይት ኢንቫይሮንመንት በእውነት ላይ በትዕግስት ላይ ሌላውን በማዳመጥ ላይ የተመሰረተ ሳይሆን ሲምፕሊ እንዴት አድርጎ የበለጠ የሚጮኸው ማን ነው የሚል እንደሆነ ማን ነው የበለጠ ክሊክ የሚያገኘው። ክሊክ ለማግኘት ደግሞ you have to እንትን ማድረግ አለብህ አይደል? ኤክሳይቲንግ የሆነ ነገር ማውጣት አለ። ያ ኤክሳይቲንግ ነገር የምታወጣው እውነት ነው ውሸት ነው who cares? አንድ ሁለት ቀን ከተጮኸ that's enough። ብርሃኑ ውጭ ጉዳይ ሚኒስትር ይሆን ኦ አይሆንም። ከዛ በኋላ ምንም nobody sits down and asks እንዴ ይሄ ነገር ምን እውነት አለው ወይ? እነኚህ በእነሱ የፓርቲ አሰራር ከፓርቲ ውጭ ያለ ሰው ሚኒስቴር ሆኖ ይሾማል ወይ አይሾምም ወይ? ይሄን ደግሞ የሚያደርገው ዝም ብሎ በተወሰነ ደረጃ የሚጮህ ብቻ ሳይሆን ተማረ የምንለው እንደው ይሄንን ነገር ሊያለዝብ ይገባል ብለን የምናስበውም ነው እዛ ጩኸት ውስጥ የሚገባው። እና አጠቃላይ ይሄንን የለውጥ ኢንቫይሮንመንቱን እንዴት ከባድ እንደሚያደርገው እንትን ለማድረግ ነው። ሶ እነኚህ ነገሮች በሌሉበት ሁኔታ ማህበረሰቡ ከስሜት ወጥቶ ምርቱን ከግርዱ ለይቶ ጊዜያዊ ችግሮችን ከዘላቂው የአዲስ ስርዓት ግንባታ ህጸጾች ጋር ሳያደባልቅ ውሳኔ እየሰጠና በእነኚህ ውሳኔዎች እየተመራ በሚወስዳቸው እርምጃዎች ወደምንፈልግበት ቦታ መድረስ እንችላለን ወይ? ይሄ ውይይት ቴምፐርድ ሳይሆን፣ ይሄ ውይይት በምክንያት ላይ የተመሰረተ ሳይሆን፣ ይሄ ውይይት በእውነት ላይ የተመሰረተ ሳይሆን የምናደርገው እንትን የጨረባ ተስካር ነው የሆነው ወይንስ ወደዚህ ወደምንፈልግበት ቦታ ይወስደናል? ሲሪየስ የሆነ በደንብ ልናስብበት የሚገባ ጉዳይ። ሌላው አንድ በጣም ኢምፖርታንት የሆነው ነገር ለውጥ የሚፈልግ ኃይል
የሚፈልግበትን መሄድ የሚፈልግበትን የሚያውቁ ኃይል አንድን ነገር የለም ይሄ ነገር መፍረስ አለበት ሲል ምን አማራጭ አለ ብሎ አብሮ መጠየቅ አለበት። You know, one of the issues that we have to ask አሁን ባለው የኢትዮጵያ ሁኔታ እስኪ እነኚህ ሰዎች እንደው ጮህን ምናምን ላይ አይረቡም የኦሮሞ ያዘኞች ናቸው ብለን ገፋ ናቸው ዘንዋል ዘንድሮም ይሆን አለን ያዘጋጀነው ኃይል ይህንን ተቀብሎ ወደ እውነተኛ ዴሞክራሲ ኃይል እንትን የሚወስድ የሀገር ተቋሞች አሉን። አትሊስት ቢያንስ ሀገሩን እንኳን ጠብቆ የሚሄድ ተቋሞች አሉ። ለዚህ ነው በጣም ፍራጃይል በሆነ ሁኔታ ላይ የምናደርገው ነገር ከፍተኛ ጥንቃቄ አድርገን መሄድ አለብን የምንለው። ቢኮዝ ይሄ ከጠፋ መፍረስ ነው። ይሄ ነገር አንድ ቦታ ሳይወስደን ከፈረሰ አገርም ነው አብሮ የሚፈርስ። ቢኮዝ ዜር ኢዝ ኖ ራይት ናው ይሄ ነው የሚባል ክሬዲብል ኦልተርኔቲቭ የለም። ሶ የምንወረውራቸው ድንጋዮች የምንተኩሳቸው ጥይቶች በተወሰነ ደረጃ ይሄንን ጥይት ተኩሰን የገደልነውን ነገር የሚተካ ወደ ምንፈልገው ቦታ ወደ እውነተኛ ዴሞክራሲያዊ ስርዓት የሚወስደን ነገር አለ ወይ ብለን አስበን መንቀሳቀስ አለብን። ያን ካላደረግን ኢሪስፖንሲብል ነው። ሶ አሁን ባለው የኢትዮጵያ ሁኔታ ይሄ የአገሪቱ ሁኔታ ገና በዚህ በዘር እንትን ባላለበት ሁኔታ ከነኚህ ሰዎች ውጪ ይሄን ነገር ሊያረጋጋ የሚችል ይሄ ማለት ዝም ብለን ነጻ ፓስ እንስጣቸው ማለት አይደል። ስህተት ሲኖር ይሄ ስህተት አለ ብሎ መናገር ጥሩ ነው፣ ይጠቅማል። ግን ተጠንቅቀን ነው ማድረግ ያለብን። አዘርዋይስ በኋላ ማን መልሰው ነገር ውስጥ እንገባና አንዴ ደግሞ እንዲህ አይነት ነገር ከፈነዳ ታውቃለህ ነው እያንዳንዱ ዋርሎርድ መንገድ እየዘጋ ታክስ የሚቀበልበት ሀገር ነው የሚሆነው። ያኔ ሶማሊያ ዚያድ ባሬ እንትን ሲፈርስ እኮ እሱን ይሆን በቃ የየመንደሩ ጢቦ የየመንደሩ ጉልበተኛ መሳሪያ ይዞ መንገድ እየዘጋ እኔ ታክስ እቀበላለሁ የሚልበት እንትን ነው። እኛ ሀገር ደግሞ መጀመሪያ ተዋክቶ በደም ብዙ ደም ፈሶ ነው እዛ ጋር እንኳን ለመድረስ። ሶ ይሄንንም ኢንቱ አካውንት መውሰድ አለብን። ይሄንን ለውጥ እንትን ስናደርግ ሶ እዚህ ላይ ነው እኔ ሪሊ ያለኝ ጥያቄ እንደው አፒል ማድረግ የምፈልገው ለኢትዮጵያውያን። እስከ ዛሬ ፖለቲካ ያስፈራ ነበር፣ አደገኛ ነበር። ፖለቲካ ውስጥ መግባት ማለት አንዱ በነገራችን ላይ አንዱ የፖለቲካ ችግራችን ምክንያት ፖለቲካ አስፈሪ መሆኑ፣ ብዙ ነገር ብታደርግ ቅንድብን ሊመታ የሚፈልግ ጠላት ባለበት ፖለቲካ ውስጥ መግባት የጥቂት ደፋሮች ስራ። እነኚህ ደፋሮች ደግሞ ከድፍረታቸው ጋርም አብሮ የሚመጣ ብዙ ነገር አለ። እሱን ለጊዜው እንቶ አሁን ግን እኔ ሁለት ነገር ክሊርሊ መረዳት ያለብን ይመስለኛል። አንደኛ አሁን ቅድም በመጨረሻ ያልኩት ራይት ናው ይሄን ነገር ገፍተን ብንጥለው ሌላ አማራጭ የለም። በተቻለ መጠን ለዘብ ያለ ፖለቲካ የበላይነት የሚይዝበትን ነገር መፈለግ አለብን። ይሄን ለማድረግ ደግሞ እስከዛሬ ከዳር የቆመው ሞዴሬት የሆነው ኃይል መቆጠር መጀመር አለበት። አንዱ ችግር የገጠመን እኛ ሀገር ከዛ ህብረተሰብ የተሻለ የሚጠቀመው ይሄ ባለሀብቱ ተማርኩ የሚለው እንደው ደህና ቦታ ላይ አለ የምትለው ነገር ሁሉ አልጋ ባልጋ ከሆነ በኋላ መጥቶ ሊመረጥ ነው የሚፈልገው እንጂ ያ ነገር እንደው ወደዛ ቦታ እንዲሄድ የመርዳት ምንም ኢንትረስት የለም። እኛ ኢዜማን ስናደራጅ ያየናቸው ነገሮች አሉ። በጣም ምሁራንን ለማሰባሰብ ብለን በየቦታው እንትን እናደርግ ነው እና ቢሮአችን ሁሉ የሚመጡ ተማሩ የሚባሉ ሰዎች ነበሩ እና ይመጣሉ። ማገዝ እንፈልጋለን ግን የሚያግዘን አግኝተን ነው በደስታ ነው የምንቀበል። ሶ እንዴት እናግዝ? ወረዳ ሄዱና አደራጁ። ቢኮዝ የኢትዮጵያ ፖለቲካ ካሁን በኋላ ወረዳ ላይ ሄደህ የወረዳህን ህዝብ አዘጋጅተህ አደራጅተህ ወረዳው ባለቤት እንዲሆን አድርገህ ስትመጣ ነው ሪሊ አገር የሚኖርህና መቆጣጠር የምትችል። እንዴት ነው እኔን ወረዳ ውረድ የምትለኝ? ነው መጀመሪያ ያስቀለኝ እንጂ እሱማ ማልሰቅልህ እኮ እኔም እንደገና ወረዳ ውርጄ ልመረጥ ነው እንዳንተ። ሰው ሁላችንም እንሄድና ከታችን ጀምር። ገና አልተለማመደም ይሄ ዴሞክራሲያዊ ስርዓት የሚባለው። ከታች ጀምሮ መደራጀት ያለበት ስርዓት እንደሆነ በቂ ግንዛቤ ነው። አክቹዋሊ ፌዴራሊዝም በሚለው ላይ እንኳን ያለን ግንዛቤ በጣም የተንሸዋረረ። አሁን የኢትዮጵያ ፌዴራሊዝም ማለት 9 ክልሎች ጋር ያልተማከለ አስተዳደር ማለት ለ9 ክልሎች የተሰጠ ማለት። ፌዴራሊዝም እዚህ ሀገር ታዩታላችሁ አይደል?
አቢን አምሳ ፌደራል ስቴቶች አሉ። እነኛ ፌደራል ስቴቶች ግን በፌደራል ደረጃ በስቴት ደረጃ ጋቨርንመንት አለ፣ በዲስትሪክት ደረጃ ጋቨርንመንት አለ። ያንዳንዱ ከተማ የራሱ ሰው መርጦ ነው የሚያስተዳድረው። ያ አይደለም የፌደራሊዝም ኮንሴፕት እኛ ጋር ያለው። አሁን ኢንትሮዲውስ ለማድረግ ምን ሞክረው እሱን ነው። ፌደራሊዝም ማለት ከስር ጀምሮ ሰው ራሱን ማስተዳደር የሚችልበት ስርዓት መፍጠር ማለት ነው። ለዚህ ነው አሁን ለምሳሌ ይሄ በከተሞች ጥያቄ ላይ ያለው የመርህ ችግር ነው ያለው ውይይቱ። አዲስ አበባ የማን ነው? አዲስ አበባ የማን ይሆናል? አዲስ አበባ ህዝብ የመረጠው ነው? የአዲስ አበባ ህዝብ ነው። ይህን ስንል ግን በመርህ ደረጃ መሆን ያለበት አዲስ አበባ ብቻ ነው። አዳማ የአዳማ ህዝብ የመረጠው የአዳማ ህዝብ የሚያስተዳድረው እዛው ነዋሪው የመረጠው አስተዳደር መኖር አለበት። የአዳማን አስተዳዳሪ ከጅማ አምጥተ ኦሮሞ ነው ብቻ ስለተባለ ወይም ከኢሉ አባወራ አምጥተ የምታስቀምጥበት የፌዴራል ስርዓት የለም። ባህር ዳርን ማስተዳደር ያለበት አማራ ነው ብሎ ነገር የለም። የባህር ዳር ነዋሪ የመረጠው ስትራይክሊ አማራ ነው የሚሆነው እዛው የሚኖር ግን የባህር ዳር ነዋሪ ነው መምረጥ ያለበት። ከታች ጀምሮ ወረዳውን ማን ነው የሚያስተዳድረው? የወረዳው ሰው የመረጠው። ዞኑን ማን ነው የሚያስተዳድረው? የዞኑ ሰው የመረጠው። ያ ኮንሴፕት ኦፍ ፌዴራሊዝም ዛት ፌዴራሊዝም ማለት ያልተማከለ አስተዳደር አለመማከሉ ደግሞ ታች ድረስ ቀበሌ ጀምሮ መሆን አለበት የሚለው በደንብ እሱ እንኳን ክሊር አለ። ሶ ፌዴራል ማለት ለኦሮሚያ ይሰጣል፣ ከዛ በኋላ የኦሮሚያ አስተዳደር የፈለገውን ነገር ሾም። ከአንድ የትግራይ ወዳጅ ጋር ስናወራ ነበር ተንቤን አካባቢ ያለ ተንቤን አንድ ቀን ላለፈው 27 ዓመት የተንቤን ነዋሪ አስተዳድሮት አያውቅም። ወይ ከአድዋ ወይ ከአክሱም ከምናምን የመጡ ሰዎች ናቸው የሚያስተዳድሩ። እንዴት ነው ያ ፌዴራሊዝም የሚሆነው? ሶ ዘ ሆል ኮንሴፕት ነው መቀየር ያለብን ይሄ ስለ ፌዴራሊዝም። እና እሱን ኖቲስ አድርጎ አሁን እንደዚህ ኮንሴፕቱን ስትቀይረው የሚሆነውን ነገር ይሄ የኦሮሚያ ነው የምናምን ነው የሚባል ጥያቄ ሊነሳ አይችልም። ያ አካባቢ የመረጠው ሰው ነው ያስተዳድረው፣ ያ አካባቢ የመረጠው ሰው ነው ያስተዳድረው። ከየት መጣ ከየት አልመጣ ዲዝ ኖት ማተር። ቅድም ኦባንግ ሲናገር ሰምታችኋል። ጋምቤላ ከተማ ውስጥ ብትሄዱ ጋምቤላ ከተማ ውስጥ ከጋምቤላዎች በተጨማሪ በየቦታው ከተለያየ ሀገሪቱ ክልል የመጡ ኦሮሞዎች፣ አማሮች፣ ምኖች አሉ። ገና ከጋምቤላ ክልላዊ ንቅናቄ ጋር እና ከሌሎቹም ድርጅቶች ጋር ስንነጋገር መጀመሪያ ያለው መጀመሪያ እንደ ፓርቲ አባልነት ስትቀበሉ ጋምቤላ መሆን አለብህ ካላችሁ ዜን ተበላሽቷል። የዛ ነዋሪ መሆን አለብህ ነው። ከየትምና ከየትም የዛ ነዋሪ ከሆን ዜን የዛ ክልል ነው። በፓርቲ ደረጃም የክልል ፓርቲ ነው እንጂ የዘር ፓርቲ መኖር የለበትም። ዲኤንኤ እየቆጠረ የሚሄድ እንትን ሳይሆን እያንዳንዱ የዛ አካባቢ ነዋሪ ራሱን የሚያስተዳድርበት ሁኔታ መፍጠር አለ። ይሄን ፖለቲካ ነው ወደፊት እንዲመጣ እየሞከርን ያለ። ከዚህ አንደርስታንዲንግ ነው ኢዜማን ያቋቋመ። ይሄን አንደርስታንዲንግ ይዘን በዚህ መሰረት በሁሉም ክልሎች መወዳደር ከቻል፣ ያ ምርጫ ደግሞ ትክክለኛ እንዲሆን ቅድም ናቲ እንዳለው ከስር የተረጋጋ ማህበረሰብ እንዲፈጠር እየረዳን እየተማከረ ስህተት ሲሰራ ይሄን ተሳስታችኋል እያልን እየተነገር ነው ከሄድንና እዛ ቦታ ከደረሰ፣ በእኛ እምነት ኢትዮጵያን ዴሞክራሲያዊ ማድረግ ማለት በእኔ እምነት ከአድዋ ድልም በላይ ነው። ምክንያቱም ለመጀመሪያ ጊዜ እንደ አገር ለመጀመሪያ ጊዜ በታሪካችን ራሳችንን የምናስተዳድር ሪል ዜጎች የምንሆነው ያለ ያቺን ኢትዮጵያ በጋራ እንፍጠር ነው የምንላችሁ። ያቺን ኢትዮጵያ በጋራ እንፍጠር። ይሄ መንገድ ቀላል መንገድ አለ፣ አልጋ በአልጋ አለ። በጩኸት የምንፈጥረው ነገር አለ። ተረጋግተን እያሰብን የዛሬውን ሳይሆን የነገውን የከነገ ወዲያውን። አሁን አንዳንድ ጊዜ እኛ ነው የእኛ ፕራይመሪ ኦብጀክቲቭ በሚቀጥለው ምርጫ መመረጥ አይደለም ስንል እነኚህ ሰዎች ፖለቲካ አልገባቸውም። ምርጫ የሚደረግበት ሁኔታ ሳይኖር ስለ ምርጫ ማውራት ምን ማለት እንደሆነ ያውቅ። ፕራዮሪቲህን ክሊርሊ ማስቀመጥ ምንድን ነው የምታደርገው፣ መጀመሪያ ምን ስታደርግ ነው ወደዛ ወደሚቀጥለው ቦታ የምትሄደው የሚለውን ነገር በስነ ስርዓት ካላስቀመጥክ
ስለ ፖለቲካ አይደለም ተዋረው የጨረባ ተስካር ነው ተዋረው ሶ እንዲ ነው እናስበው ነው ብላችሁ አመሰግናለሁ።